አስር አለቃ ቡርቴ በቀለ በመከላከያ ሰራዊት ቁስለኛን የማከም ድርሻ ተሰጥቷት አሸባሪው የህወሓት ቡድን በከፈተው ጦርነት ላይ በሁሉም ግንባር ተሳትፋለች። ታዲያ እርሷ ባሳለፈችው የጦርነት ግንባር የማትረሳው ገጠመኝ አላት። ድረዶ ቀመት ባል በጣም ፈታኝ በጣም ሚሊ ያስጨረሰ ውጌ ነበረ። በዛ ጊዜ የወገን ድሽቃ ለመቀበል ጠላት በመጣ ጊዜ ምሰራውን ስራውን ቁስለኛው ማከም ትቼ ቦምብ በመወርወር ድሽቃውን ከጠላት እጅ አስመልጫለሁ። ከዛውም በመተራፍ ጊዜ የደከሙ ጎዶች አይዟችሁ እያልኩ ትጥቃቸውን እያገዝኩ መሳሪያቸውን እያገዝኩ ከዛ ማለፌ ከጠላት እጅ አንድ ስናይፐርና አንድ ክላሽ ማርኬያለሁ። የኢፌድሪ መከላከያ ሰራዊት የሴቶች ቀን የሀገራችን ሰላም በሴቷ ተጋድሎ ህያውነት ይረጋገጣል በሚል የኢፌድሪ ፕሬዝዳንት ሳህለ ወርቅ ዘውዴ በተገኙበት ተከብሯል። በጦር ግንባር ጀብድ የፈጸማችሁ ሴቶች ባመጣችሁ ድል እጅግ እናመሰግናለን። ሴት መከላከያ ሰራዊት አባላት በእናንተ ድርብ መስዋዕትነት ሀገር ትቀጥላለች፣ ለእናንተ ክብር መስጠት ያስፈልጋል ብለዋል የኢፌድሪ ፕሬዝዳንት ሳህለ ወርቅ ዘውዴ። አንዲት ሴት ወታደር በውጊያ አውድማ ውስጥ የሚገጥማትን ፈተና ለመገመት አያዳግትም። ይህንን ሁሉ አልፋችሁ ነው እዚህ የደረሳችሁት። አብዛኛው የሰራዊታችን አባላት ወጣቶች እንደሆኑ በእነዚህ ጀግኖች ሴቶች አይተናል። በዱር በሐሩር ከመዋጋት ባሻገር ተፈጥሯዊ የሆነ ግዴታቸውንም በማስተናገድ የምታዩትን መከራ ለማሰብ ያስቸግራል። በእናንተ ድርብ መስዋዕትነት አገር ትቀጥላለችና የሚገባችሁን ክብር መስጠት የሁላችንም የወንዶችም የሴቶችም ግዴታ ነው። በጀግና ሴቶች ሰማዕትነት ሀገራችን ታፍራና ተከብራ ትኖራለች። እየሞትን ሀገራችንን እናስቀጥላታለን፣ ዝቅ ብለን ሰንደቅ ዓላማችንን እናነሳለን በማለት የሴቶች ቀን በመከላከያ ሰራዊት ሲከበር፣ በተለይም አሸባሪው የህወሓት ቡድን በኢትዮጵያ ላይ ባስነሳው ጦርነት ከመጀመሪያ ጀምሮ በጦርነቱ ላይ ትልቅ ሚና የነበራቸውና ታሪክ የጻፉ ሴት መከላከያ ሰራዊት አባላት ዛሬ እውቅናና ምስጋና ተችሯቸዋል። ብዙ ጊዜ ያው ሬዲዮኖች በተለያየ ምክንያት ወደ ጠላት እጅ የመግባት እንትን ሲያጋጥማቸው ፈጥኜ በማንኛውም ሁኔታ በማንኛውም ውጣ ውረድ ላይ ፈጥኜ በመግባት ፕሮግራም በመቀየር ያው የወገንን ሚስጥር ከጠላት እንዳይጠቀመው በማድረግ በማክሸፍ ያሰበው ነገር እንዳይሳካለት በማክሸፍ ወገን በርትቶ የራሱ ሚስጥር ጠብቆ ጠላትን ለማንኮታኮት ደረጃ እንዲደርስ ያው የተቻለኝን አስተዋጽኦ አድርጌያለሁ ብዬ አስባለሁ። ከትግራይ ክልል ጀምሮ በአማራ ክልል፣ በአፋር ክልል በነበረ ግንባር ላይ ሁሉም ላይ ተሳትፌያለሁ። ሁሉም በነበረ ላይ ደግሞ የግንኙነት ስርዓትን እንደ ሁለተኛ ኮማንድ ሁኜ ኮማንድን እያገዝኩት ከታች ያሉትን እያስተሳሰርኩ እስከ መጨረሻ ፍጻሜ ስራዬን ኃላፊነቴን ተወጥቻለሁ። ሴት መከላከያ ሰራዊት በብዙ ችግር ውስጥ በመሆን የሀገሯን ሰላም ለማረጋገጥ ግንባር የምትዋጋ ራሷን መስዋዕት የምታደርግ በመሆኗ ዛሬ የተገኙ ሴት መከላከያ ሰራዊት ተጠቃሽ ናቸውም ተብሏል። ውሃ የምትጠጩ የምትታጠቢው ይቅርና የምትጠጪው የለም እና ሬንጀርሽ ላይሽ ላይ ተጣብቆ በላብ በሙቀት በብርድ ሌሊት በብርዱ ቀን በሙቀቱ ያው ይፈራረቅብሻል። እሱ ለሴትነትሽ ደግሞ እንዳልኩሽ መታጠቢያ ውሃ እንኳን የማታገኝበት ሞደስ ለመቀየር ጊዜ የማታገኝበት ወቅት አለና እሱ ነገር ይከብዳል፣ ይፈትናል። ግን እንዳልኩሽ የኢትዮጵያን ሕዝብ ስቃይ ከማየት ራስሽ መሰቃየትን ትመርጫለሽ። ብዙ ስቃይ አለ፣ ብዙ መከራ አለ። ነገር ግን የሚሰማሽ ስቃይ ሳይሆን አጠገብሽ ላይ የሚሰዋ ወንድም ሲታይ ሀገር እንደተደፈረ ያስቆጫል። ምንም ቢሆን ምንም አንቺ ተሰውተሽ ጓደኛዬ ተሰውቶ እኔ ቢሰዋ ሀገሬ ብትከበር በጣም ደስ ይለኛል። ለኢትዮጵያ ህዝብ ስንል መስዋዕትነት ለእኛ ምንም አይደለም። ለኢትዮጵያ ህዝብ ስትኖር ነው ሁሉም ነገር የሚኖረው። ሰላም ስኖር ነው ሁሉም ነገር የሚኖረው። ሴት መከላከያ ሰራዊት በሚያደርጉት ተጋድሎ ይህ ለሀገር ሰላም የተከፈለ መሆኑን ተነስቶ ለሴት መከላከያ ሰራዊት አባላት ትልቅ ክብር ይገባቸዋል በማለት በጦርነት ያጣናቸው ሴት መከላከያ ሰራዊት አባላትም ሁሌም እናውሳቸዋለን ያሉት የኢፌድሪ ፕሬዝዳንት ሳህለ ወርቅ ዘውዴ ሴት ሀሳብም መፍትሄም ያላት በመሆኑ ቦታ ሊሰጣት ይገባል ብለዋል። ሴቶች በሰላምና ጸጥታ ጉዳዮች ላይ ያላቸውን ተሳትፎ በእጅጉ ማሳደግ አለብን። ይህ እኔ በጽኑ የማምንበት ነው። የመከራ ተሸካሚ የሆነችውን ያህል ሴት ሀሳብ አላት፣ ሴት መፍትሄም አላት። መፍትሄ ማመንጭ ነች፣ አስታራቂ ነች፣ አደራዳሪ ነች። ለነሱ ቦታ መከፈት አለበት። የመከላከያ
አባላትንም ወደ አመራርነት ከመምጣት ጀምሮ ቁልፍ ውሳኔዎች ላይ ትርጉም ባለው መልኩ በመሳተፍ ህብረተሰቡን በተለይም ሴቶችን በሰላምና ጸጥታ ጉዳዮች ላይ እንዲናገሩ እንዲሰሙ እንዲደመጡ ማድረግ ብዙ ሩቅ ሊወስደን ይችላል ብዬ አምናለሁ። ሴቶችን ከፍ ማድረግና ሐሳባቸውን ማዳመጥ አልፎ መረዳት የሴቱም የወንዱም ድርሻ መሆኑን የኢፌድሪ ፕሬዝዳንት ሳለወርቅ ዘውዴ ገልጸው ዛሬም ቀኑን ከማክበር ባለፈ ሁሌም ከሴቶች ጎን መሆን የሁላችንም ድርሻ ነው ብለዋል።